ጤና ይስጥልኝ እንደምናደራችሁ የተከበራችሁ ተመልካቾች ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓት ዜናችን ተጀምሯል። ሰዓት ዜናውን እየመራው ተሾማበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ሁኑ። የአማራና የኦሮሞ ህዝብ በአንድነት በፍቅርና በመቻቻል ዘመናትን የዘለቀ ህዝብ ነው። ከቅርብ ጊዜ ወዲህ ኦነግ ሸኔ በፈጠረው ችግር ንጹሃን ዜጎች በግፍ እየተገደሉና እየተፈናቀሉ ይገኛሉ። ከቡሬ ጉትን ወለጋ ያለው መስመር በመዘጋቱ የሁለቱም ህዝቦች ለችግር ተጋልጠዋል። መንግስት ለጉዳዩ አፋጣኝ መፍትሄ እንዲሰጣቸውና ወደ ቀያቸው እንዲመለሳቸው ከአካባቢው ተፈናቅለው በቡሬ ዙሪያ የሚገኙ የሁለቱም ተፈናቃይ ህዝቦች ጥሪ አቅርበዋል። ጌታቸው ገደፋው ዝርዝር አለው። አማራ የኢትዮጵያ ጀርባ አጥንት ነው። የኢትዮጵያ ጀርባ አጥንት ኡነቴን ነው። እግዚአብሔር ከላይ ወርዶ ሰላም ያውርድ ነው ምለው። በሚንነት ወተፈናቀለም ኦሮሞም ያገሩ ላይ እንዳይመለስ ምንን ተቸግረን በየደብሩ በየመንግዱ ለማኝ ሁነን እንድንፈልግ በዛ ደሞ ሸኔ ገንዘብ ያጠራቀመውን ኢንቨስተር ላደርጉ ተነስተዋል። እነዚህ ወገኖች ተከባብረው ተቻችለውና ተዋደው ደስታና መከራውን ተካፍለው በአንድነት የኖሩ ያማራና የኦሮሞ ማንነት ያላቸው ዜጎቻችን ናቸው። ያማራና የኦሮሞ ህዝቦች ለሀገር ግንባታ ከፍተኛ ዋጋ የከፈሉ ለአብሮነትና ወንድማማችነትም ለሌሎች አርአያ የሆኑ ህዝቦች ናቸው። ያማራና የኦሮሞ ህዝብ በማህበራዊና ኢኮኖሚያዊ መስተጋብሩ በአንድነት ዘመናትን ተሻግሯል። ሙሉ ስሜ ንጋቱ ጅማ ባላለሁ። ምኖረው እዚህ ቡሬ ከተማ 02 ቀበሌ ነው። እኔ በዚህ በእድሜ እስካለሁ ድረስ ያየሁት ኦሮሞና አማራ የሚባል ይቻላውቀም አብረን ነው የምንኖረው፣ አብረን ነው የምንሰራው፣ አብረን ነው የምንበላው፣ አብረን ነው የምንጋባ። ኦሮሞና አማራ የሚጋባ እንደዚህ ነው። ተጋብተን እኔ ለምሳሌ 3 ልጆች ኦሮሞ ነው አግብተው ያሉት። ስለዚህ አንድ ሆነን አንድ ላይ እየበላን አንድ ላይ እየጠጣን እንደው ምንም ተንኮል ሳይኖር ሰላም ኖረናል። እኔ ስሜ ፍቃዱ ሻንቆጀታ ይባላል። የተወለድኩ ምስራቅ ወለጋ ኪረሙ ወረዳ ስሬዶሮ ቀበሌ ነው። ተጋብተን ነው ያለ። እኔ አሁን ልጆቼ ፍጥር ያለው ከአማራ ልጅ ላይ ነው። ልጅ ወልጄ ያለሁት ጀዊ ያለ ስለኔ ምክንያት እዛ መኖር አቅቶ ልጄ አሁን ጀዊ ነው ያለ። 24 ዓመቱ ነው። ወጣት ነው እንደሱ። ስለዚህ አማራና ኦሮሞ በተለይ የአማራ ድግስ ምናምን የሚባላል ዝክር ጓደኛውን በየቅራባ ጠርቶ ነው ጨፌ ጎዝጉዞ ነው የሚበላ የሚታረድበት ተማርቆ ተጋብቶ ተወልዶ ነው ያለ። በተለይ ከቅርብ ጊዜ ወዲህ በሁለቱ ወንድም ህዝቦች ዘንድ የሚሆነው ነገር ግን ለሁለቱም ህዝቦች የሚበጅ አልሆነም። በአሸባሪው የሸኔ ቡድን ሞት፣ መፈናቀልና ስደት ክፉኛ ተጎድተዋል። መቋጫ ስላልተገኘለት ግፍና በደል ትናንትም ዛሬም ይጮሃሉ። ጥሩ የሞቀ ቤታቸውን ትቶ፣ ጥሩ ትዳራቸውን ትቶ፣ ጥሩ ገንዘባቸውን አጠው እየደህጁ እየወረዱ ይሄዳሉ። አሁን በዚህ እድሜ እንግዲህ ሰርተን የዱሮን ሀብት እንመልሳለን ማለት አይችሉም። የሚጠብቃቸው መከራ ነው። ታቦታችን ሰባብረዋል፣ ነቅሎ ወስደዋል። ሰላም እኛ ከዛ በፊት ሰላም ነበርን። ሸኔ መጣና ሸኔ ሲመጣ ራሱ አስተዳደሮቹ ደግሞ ውስጥ አሉ ውስጥ አሉ ተቀበለ ጀምረው ውስጥ ያሉ አሉ። ገደላው ሲጀመር እኔ የእነሱ ልጅ ናት በሚል እኔ ላይ ትንሽ ጥርጣሬ ባለቤቴ እሱ ይወግዱ ባኮን የሚል እኔ ላይ ልጆቼ ሳይቀር አባባ አንተ ወግድ እኛ ምንም አይሉን ነበር የሚሉ እስከሚሞቱ ድረስ። በኋላ ተምሽቱ በአንድ ሰዓት መጡ አፈኑ። ባለቤቴ አራቱ ልጆች እዛ ከብቱ ዝቅ ብሎ ነው እንደምታውቁት የሚበረት እዛ ላምልታል በእንደሄደ እዚያው ያዟት። ስድስቱ ሰዎች የከሌ ይሄ ነው እምለው አልቀዋል። ውሻ ጅብ ሁሉ ራሳቸው እየበረረ በዚህ ገጀራ የሚባል መሳሪያ መጥቷል። ቆርጦ ቆርጦ እዚያ ተነጥሏቸው እንዴት ይደረጋል? እችንና እችን ነው ወስጄ ወጣሁት። አንቱ የሚባል ነበርኩ እንግዳ የሚቀበል እውነት ሚካኤል ሰምቶ ነው። በዛ ሚካኤል ቀን
እኔ ከነ ልጆቼ ወንድሜ ነጣውት እንጂ እዚህ መጣውት ከቡሬ ወለጋ የሚወስደው መስመር መዘጋቱ ደግሞ ችግሩን የበለጠ ከድጡ ወደ ማጡ አድርጎባቸዋል። መንገዱ እንዲከፈትና ችግሩን በሰላም ተፈቶ ወደ ቀደመ እንቅስቃሴያቸው እንዲመለሱ አጥብቀው ይጠይቃሉ። መንግስት የዜጎችን ደህንነት የማስጠበቅ በነጻነት የመኖርና ተንቀሳቅሶ የመስራት መብታቸውንም እንዲያስከብርላቸው ተማጽነዋል። ተጎጂዎቹ በመንግስት መዋቅሩ መፈተሽ አለበት። መንግስት መዋቅሩ ፈትሾ ያን ደርሶበት መታየት አለበት እንጂ ያ ዝም ብሎ ተደፋፍኖ እንዲናደርጋለን ብትል እሳት እንደማዳፈን ማለት ነው። መዋቅሩ መፈተሽ አለበት። ከዚያም እኛ ብቻ አይደለንም፣ እነሱም ተፈናቅለዋል፣ እነሱም ታርደዋል። እነዚህ ሰይጣኖች በእግዚአብሔር አውግዘን መንግስት ምራርቶን ወደ ቦታችን ተመለሰን በይቅርታ አብረን እንድንኖር እንፈልጋለን ነው። ይሄ መንገድ ዝግ ነው። ዘይታ ይሄድም ይክምና ያገኙ በወልድ እየሞቱ ነው። ችግር ላይ ነው ያሉ። እዛ እርዳታ ተሰጥቶ እርዳታ አያገኘም። ይሄ ህዝብ ዛሬ በሞትም በበሽታም በራብም እየሞተ ነው። መንግስት ቶሎ ወደ ቀያችን ያመልሰው። በቃ ከራብ ከሚሞት እየበላ መሞት ይሻለናል። እዛው በቃ ማሳችን ላይ ህዝብ እኮ የመንግስት ባጀት እኮ ነው። በአሸባሪ ኦነግ ሸኔ ገታ ምክንያት ከፍተኛ የስነ ልቦናና የኢኮኖሚ ቀውስ ውስጥ ወድቀናል ሲሉ በሽብር ቡድኑ ታግተው የነበሩ ባለታሪኮች ተናገሩ። መንግስት የዜጎችን ደህንነት መጠበቅ ተቀዳሚ ተግባሩ መሆኑን በመገንዘብ ልዩ ትኩረት ሊሰጥ ይገባልን ብለዋል። ጻድቁ አላምረው አሸባሪው ኦነግ ሸኔ በተለያዩ ጊዜያት ማንነት ላይ ያነጣጠረ ጥቃት ይፈጽማል፣ በጅምላ ይገድላል፣ ያፈናቅላል። ከዚህም በተጨማሪ ንጹሃንን በማገት ከፍተኛ ገንዘብ ይጠይቃል፣ መክፈል ያልቻሉትን በግፍ ይገድላል። አሁን ድረስ ደብዛቸው ከጠፋው የደምቢዶሎ ዩኒቨርሲቲ ተማሪዎች ጀምሮም በየጊዜው የእገታ ዜናዎችን መስማት የንጹሃንን ሞት ማርዳት የተለመደ የሆነ መጥቷል። ከሰሞኑ በዚሁ ገዳይ ቡድን ታግተው ከፍተኛ ገንዘብ ከከፈሉ በኋላ የተለቀቁ ግለሰቦች እገታ የተፈጸመባቸው ከአዲስ አበባ ባህር ዳር በሚወስደው ዋናው አስፓልት መንገድ ላይ መሆኑን ተናግረዋል። አሊደሮ የሚባል ቦታ ላይ ደገም አልፈን ማለት ነው። አሊደሮ ከፍቼና ገብረ ጉራቻ መሀል ማለት ነው። ዋናው መንገድ ላይ አስፓልት መንገድ ላይ እንግዲህ መንግስት አለ ብለን አገር ሰላም ነው አማን ነው ብለን ወተን መሳበልተን እየሄድን ያለ ተኩስ ተከፈተብን። ተኩሱ ዝም ብሎ ቀላል ተኩስ አይደለም። በጣም በርካታ የሰው ኃይል ነው፣ በመቶዎች የሚቆጠር ኃይል ነው። መትረየስም ስናይፐርም ክላሽንኮቭም ያዘ ኃይል ነው። ስለዚህ ይሄ ኃይል ተኮሰብን፣ አስቆመን። ከቆመን በኋላ እንድንወርድ አደረጉ። ኦነግ ሸኔዎችና ንጅስቷሉ ወረድ ሰጠን። መኪናችን ፍሮንት ላይ አስቀመጡንና ታርጋውን ብቻ ከፈት አድርገው ፎቶግራፍ ተነሱብን። አነሱን። ከዛ እነሱም ተነሱ። ማንኛውም ለስራ ይዘን የነበር ማንኛውም ቁሳቁስ በሙሉ እዛው መኪና ላይ እንዳለ እኛን ወድታች አወረዱ። ምንም ነገር አልለበስንም። እንደዚህ ነው። እኔ ቲሸርት ነው የለበስኩት። እንደዚህ ጉርድ ነው። እንደዚሁ ነዱን። በጣም እያጣደፉ ወደማናውቀው ቦታ አወረዱን። መኪናውን በቦምብ አቃጠሉት። ከእገታ በኋላም እያንዳንዳቸው 1,000,000 ብር እንዲከፍሉ አንድ ቀን ያልሞላ ጊዜ ገደብ እንደተሰጣቸው የተናገሩት የጥቃቱ ሰለባዎች ባሳለፉባቸው እነዚያ የሰቆቃ ቀናት ከፍተኛ የስነ ልቦና ጫና እንደደረሰባቸው ነው የተናገሩት። በቃ ተቀጣችሁ ትሄዳላችሁ፣ ይህም ቅጣቱ 1,000,000 ብር ትከፍላላችሁ ነው እያንዳንዳችን ነው ያሉን። ለእኔ ቀልድ ነበር የኔ መሰለኝ። እኔ በእውነት እኔ በእነሱ ደረጃ ከኛ ይህን ያገኛሉ ብዬም አላሰብኩም። ከዛ በኋላ ግን ያው አስፈጻሚ የሆኑ የነሱ ወታደሮችን አለቆች ይሄን በማስፈጸም በኩል ግን ማት ማስፈራሪያ ነው ያደረሰን። ልክ እስከ 6 ሰዓት አስገቡ ተባለ። ለወላጆቻቸው፣ ለዘመዶቻቸው፣ ለምታውቋቸው ሰዎች ነገሩ ተባለ። እስከ 6 ሰዓት አስገቡ ተባለ። በአንድ ቀን ውስጥ ይሄን ካደረጋችሁ ብለው በአጋጣሚ ከዛ ከአረፍንበት ሰፈር ወደ ጫፍ በኩል ወደ በረሃው የሚያገናኝ ገደል አለ። እዛ ገደል ጫፍ ወሰዱን። በቃ ይሄንን ካልፈጸማችሁ ወደ ገደሉ እንወረውራችኋለን፣ ለእናንተ ጥይት አናበቅም ነው ያሉ። አንዳንድ ሚሊዮን ብር እንደ መንግስት ሰራተኛ የት ሊመጣ ይችላል? ስለዚህ በጣም ሾክ አረኩ። ኑሯችን መክፋት አቅቶን ከወር ደመወዛችን እኮ ክሬዲት አውጥተን ነው ቤተሰቦቻችን ዳቦ የምናበላ። ይሄ ላይ ያለ እኔ አሁን ያን ሚሊዮን ብር አምጣ ስባል ማን ነው የሚተካልኝ? ማን ነው የሚያመጣልኝ? ማን ነው የሚከፍልልኝ? ይህን ጭንቀት ነበር። ግን መሞቴ ላይቀር
بيتسب من هنا موتا يميلون መረጃ ለመስጠት እንጂ ብር ለማግኘትም አልደወልኩም በእውነት ነው ማለት የያንዳንዳቸው ቤተሰቦች የተጠየቀውን ገንዘብ ከፍለው ህይወታቸውን ለማትረፍ ባደረጉት ርብርብ የነዚህ ግለሰቦች ነፍስ ከገዳዮች በታምር ተርፋለች ለመሆኑ የተሰበሰበው ገንዘብ በምን መንገድ ላጋቾች ደረሰ ጥያቄያችን ነበር ቤተሰብ የግዳን ብር ይዞ እንዲመጣ ባካል ይዞ እንዲመጣ ነው የተደረገው በየቦታው አላቸው የራሳቸው ተቀባዮች አሊደሩ አላቸው ገብረጉራቻ አላቸው ፍቻ አላቸው አዲስ አበባ አላቸው እነዚህን ምልህ ሲቀበስ የተቀበሉበትን ቦታ ነው አሁን ያየውትና የሰማውትን ነው መነግራን ለምሳሌ አዲስ አበባ እኛ ጋር ታግታ የነበረች ልጅ አዲስ አበባ ነው የተቀበሉላት አዲስ አበባ ላይ ተቀባይ ሰዎች አሏቸው የኛ ፍቼ ላይ ነው አሊደሮ ከፍቼ ገንዘብ ወጣ ከፍቼ ይዛችሁ ወደ አሊደሮ ፍቼ ላይ አሉን ፍቼ ላይ ሰው ካዘጋጁልን በኋላ አልተመቸንም ወደ አሊደሮ ይዛችሁ ነው ተባለ አሊደሮ ድረስ በሻንጣ ብር ተሸክመው ነው ቤተሰቦቻችን ይዘው የመጡት አሊደሮ ላይ የኛ እንትን ተደረገ የሾፌሩ ደግሞ ገብረጉራቻ ላይ ነው መቀባበል የተደረገ የተካሄደው ስለዚህ በየቦታው ሰዎች አሏቸው ይሄንን የሚቀበሉ የሚያቀበሉ ተቀብለው ወስደው እዛው ድረስ የሚያደርሱ ሰዎች በሀገራቸው ተንቀሳቅሰው እንዳይሰሩ በሰላም ወጥቶ መግባት ብርቅ የሆነ የመጣበት ጊዜ ላይ እንደደረስን ማሳየነን ያሉት ባለ ታሪኮቹ መንግስት የዜጎች እንደነት መተበቅ ተቀዳሚ ተግባሩ መሆኑን በተግባር ሊያሳየን ይገባል ብለዋል በቤተሰብና በወዳጆቻቸው ድጋፍ ህይወታቸውን ለመታደግ ያወጡት ከፍተኛ ወጪ የሚሸፈንበት መንገድ እንዲመቻችም ጠይቀዋል ላሳስበው የምፈልገው ነገር ካለ መንግስት ሆይ ትንሽዋን ስራህን በጣም ጥቂቷን ግን ደግሞ መሰረታዊ የሆነችውን ስራህን እባክህ ፈጽምልን የዜጎችን በነጻነት ወጥቶ የመግባት ሰርቶ ተንቀሳቅሶ የመኖር መብት አክብረልን ሌላ ነገር አላልንም እቺን ብቻ አክብረልን ነው ማለት የአማራ ስቃይ የሚያማቸው ብዙ ባለሀብቶች አሉን እነዚህ ሰዎች ቢያንስ ቤታችን ሲሸጥ አይና ቆመው ላይ አይገባምና ከዛው ተንምጣታችን ብቻ አይደለም ሌላ ሁለተኛ ጥቃት ሁለተኛ ሞት እዚህ የሞት ነው ቤታችን እየተሸጠ ነው ማለት ነውና ለባለሀብቶቻችን ለመንግስትም ይሄንን መልእክት ማስተላለፍ ፈልጋለሁ በሀገራችን የሰባይ መብትን ለማስከበር የሚያስችሉ በቂ የህግ ማዕቀፎች ቢኖሩም በየደረጃው በሚገኙ የመንግስት አካላት ህግን የማስከበር ክፍተት ምክንያት የዜጎች የሰባይ መብት ጥሰት እየተባባሰ መምጣቱን አንድ የህግ ባለሙያ ተናገሩ የዜጎችን አብሮነትና አንድነት የሚያላሉ የህግ ድንጋጌዎችን ማሻሻልና የህግ የበላይነትን በማረጋገጥ በኩል መንግስት ቁርጠኛ ሊሆን እንደሚገባ የህግ ባለሙያ ምክረ ሐሳባቸውን ሰጥተዋል። ዘጋቢያችን ተስፋ ሞላ የህግ ባለሙያን ሐሳብ እንደሚከተለው አዘጋጅቶታል። ኢትዮጵያ ዓለም አቀፍ የሰብአዊ መብት ድንጋጌዎችን ከመቀበል ባሻገር በህገ መንግስቷም የሰብአዊ መብቶችን ማስከበር የሚያስችሉ ግልጽ ድንጋጌዎችን ያስቀመጠችና ለተግባራዊነታቸውም የተለያዩ የህግ ማዕቀፎችን ያዘጋጀች በመሆኗ በሰብአዊ መብት አጠባበቅ ዙሪያ ምንም አይነት የህግ ክፍተት የለባትም ሲሉ ከአሚኮ ጋር ቆይታ ያደረጉት የህግ ባለሙያ አቶ አደረው አዲሱ ገልጿል። ዓለም አቀፍ የስምምነቶችን መሰረት አድርጋ የተቀበለች እንደራሷ ህግ አድርጋ ተግባራዊ ለማድረግ የምትንቀሳቀስ የተንቀሳቀሰችም ያለች ሀገር ነች። ይሄንንም ከዚህም በላይ ደግሞ በህገ መንግስቷም ደግሞ የሰባዊ መብት አከባበርና አጠባበቅ ምን መምሰል እንዳለበት አስቀምጣ በህግዋብ በተለያዩ ዝርዝር ህጎችም ተቀምጠው ተግባራዊ የተደረጉ ያሉበት ሁኔታ አለ። ይሄ ምንም የማይወላዳ በህግ ጉዳይ በሰባዊ መብት አጠባበቅ ጉዳይ ህጎቻችን በጣም ሙሉ ሆነው የተቀመጡበት የትኛውም ዓለም አቀፍ ተቋማትም ይሁን ዓለም አቀፍ መንግስታትም ይሁን የተለያዩ አካሎችም በህግ ጉዳይ ላይ ኢትዮጵያ ክፍተት የለብንም። ይሁን እንጂ የምንከተለው የፌደራሊዝም ስርዓት ዜጎች የራሳቸውን ማንነት እንዲያጎሉና ሀገራዊ አንድነታቸውና አብሮነታቸው እንዲላላ የሚያደርግ መገፋፋትና የኔነት ስሜት እንዲዳብር የሚያግዝ በመሆኑ የሰባዊ መብት ጥሰት ከጊዜ ወደ ጊዜ እየተባባሰ እንዲመጣ ምክንያት ሆኗል ይላሉ የህግ ባለሙያው አቶ አደረው አዲሱ። ፌደራሊዝም ለኢትዮጵያ በጣም ይጠቅማል። ግን ያወቃቀሩ ሂደትና ፌደራሊዝምን ልንጠቀምበት የምንችልበት ስርዓት ግን ጥያቄ ውስጥ አስገብቷል። እኔ ራሴን እንዳይ ዘሬን እንዳይ ቋንቋዬን እንድመለከት ከዛም አንጻር ደግሞ ሌላውንም እንኳን እንዳላካተት የሚደረጉ ያሰራር ስርዓቶች ናቸው ጥያቄ ውስጥ ያስገብቷል። ፌደራሊዝም የለት የለት ስራዎችን ይጠይቃል። ለምሳሌ አማራ ከኦሮሞ፣ ኦሮሞ ከደቡብ፣ ከሶማሌ፣ ከጋምቤላው ከዛ ጋር ያለውን ነገር መሰረት ያደረገ የለት የለት ተግባራዎችን ይጠይቃል። እነዚህ ነገሮች ግን በኢትዮጵያ ላይ ተግባራዊ እየተደረጉ አይደሉም። የአመሰራረቱ ሂደት ደግሞ ቋንቋን ብሔርን መሰረት ያደረገ ስለሆነ ድረስ አከላለሉ ሁሉም የኔም ብቻ ነው የሚለው ከኔ ብቻ
ከዲ ውጪ ምንም ነገር ሊያስብ የሚችልበት ያሰራር ስርዓት የተዘረጋለት ምቹ ሁኔታ ላይ ተቀመጠለት ስለሆነ እነዚህ ተዘዋውሮ የመስራትን የሰባዊ መብት ጥሰቶችን የኔ ማለትን ባህሪ ስለሚያሳዩ አንዱን ከማክበር ይልቅ ወደ መጉዳቱ ወደ መግደሉ ወደ መገዳደሉ ደረጃ ያደርሳል ማለት ነው። በተያያዘም በተለያዩ የህግ ማዕቀፎች የተደነገጉትን የሰባዊ መብት ድንጋጌዎች በተግባር በማስፈጸም በኩል የመንግስት ድክመት መታየቱ የዜጎች የሰባዊ መብት ጥሰት በተለይ የማንነት ተኮር ጥቃቶች እንዲባባሱ ምክንያት ሆኗል ሲሉ የህግ ባለሙያው ጠቅሷል። ጥቃቶቹ እንደ ሀገር የዜጎችን አብሮነትና አንድነት አደጋ ላይ እንዳይጥልም መንግስት ወንጀለኞችን በመቅጣትና የህግ የበላይነትን በማስከበር በኩል ቆራጥ ሊሆን ይገባል። የዜጎችን ሰላምና ደህንነት የማስጠበቅ የመንግስትነት ሚናውንም ማረጋገጥ አለበት ሲሉ መክሯል። በአሁኑ ሰዓት የሚፈጸሙ የሰባዊ መብት ጥሰቶችን መንግስት በትክክል እየተቆጣጠረና እየተከታተለ እልባት የመስጠት ግዴታ አለበት። መንግስት የሚታወቀው በኃይሉ ነው። በተለይ ደግሞ ኃይል ስንል ከኃይል በፊት የሚደረጉ የማግባባት የአሰራር ስርዓቶችን የመዘርጋት ጤናማ የሆነ የግንኙነት መስመሮችን የማዋቀር ሂደትን ከመንግስት ይጠበቃል። ነገር ግን እነዚህ ነገሮች ሳይፈጸሙ ይቀራሉ። እነዚህ ነገሮች ሳይፈጸሙ በሚቀሩበት ሰዓት የመንግስት ኃላፊነት አለበት ስንል በመንግስት ኃላፊነት ላይ የሚሰሩ ባለስልጣናትም በበላይነት ተጠያቂ መሆን አለባቸው። የዜጎችን አብሮነትና አንድነት የሚያጠናክር ምክክር ከማድረግ ጀምሮም መለያየትንና መነጣጠልን የሚያበረታቱ የክልል መንግስታትና የፌዴራል መንግስት የህግ ማዕቀፎች እንዲሻሻሉ ምቹ ሁኔታዎችን በመፍጠር መንግስት ኃላፊነቱን እንዲወጣ ብሎም አሁን ላይ የሚታዩት የዜጎች የሰብአዊ መብት ጥሰቶች በዘላቂነት መፍትሄ እንዲያገኙ መስራት ይገባዋል ሲሉም የህግ ባለሙያው አቶ አደራው አዲሱ መክሯል። የተፈጥሮ ሀብት ለማስራ ኢኮኖሚያዊ ፋይዳ እንዲኖረውና ህብረተሰቡን ተጠቃሚ እንዲያደርግ እየተሰራ መሆኑን የአማራ ክልል ግብርና ቢሮ ገለጸ። ቢሮው ክልላዊ ተቀናጀ ማህበረሰብ አቀፍ ጥናት የማረጋገጫ አውደ ጥናት በደሴ ከተማ አካሂደዋል። ሀያት መኮንን ተጨማሪ አላት። በአማራ ክልል ግብርና ቢሮ ክልላዊ ተቀናጀ ማህበረሰብ አቀፍ ጥናት የማረጋገጫ አውደ ጥናት በደሴ ከተማ ተካሂዷል። በአውደ ጥናቱ ላይ የክልሉ ግብርና ቢሮና ከሁሉም ዞኖች የተውጣጡ የግብርና መምሪያ ኃላፊዎች ተገኝተዋል። በውይይቱ የተፈጥሮ ሀብት ልማት ስራ በንቅናቄ መሰራት ከተጀመረበት 2003 ዓ.ም ጀምሮ የመጡ ውጤቶችና ያጋጠሙ ችግሮች ላይ የተደረገ ጥናት ቀርቦ ውይይት ተደርጎበታል። እስካሁን የተሰሩ የተፈጥሮ ሀብት ልማት ስራዎች በጥናት መቅረባቸው በቀጣይ የተሻለ ስራ ለመስራት እንደሚያስችላቸው ተሳታፊዎቹ ተናግረዋል። እንግዲህ የሚያገለግለው ምንድን ነው? እምንሰራው ስራ ለህብረተሰቡ ምን ያክል ለውጥ እያመጣ ነው? እምንሰራው ስራ እውነት አካባቢውን እየቀየረ ነው ወይ? በተቀየረው አካባቢ ደግሞ ማህበረሰቡን እየተጠቀመ ነው ወይ የሚለውን ትምህርት ያገኘንበት ነው። ስለዚህ ከዚህ የጥናታዊ ጽሁፍ ተነስተን እኛም እምንሰራቸውን ስራዎች እንድናቅድ፣ እምንሰራው ስራ ከህብረተሰቡ ፍላጎት የመነጨ የህብረተሰቡን ጥቅም የሚያስከብር አካባቢ እንደ አካባቢ እንዲቀይር የሚያደርግ መነሻ ጽሁፍ ነው ያገኘ ነው። ብዙ የሚያስተምሩ ነገሮች አሉት። በተለይ ደግሞ ከኛ አገር ኮንቴክስት፣ በተለይ ደግሞ ከዚህ ከምስራቅ አማራው አንጻር በጣም የተጋጋጡ የተጎዱ መሬቶች በጣም በርካታ አሉ። እነዛን ወደ ትክክለኛ ከመውሰድና የመጨረሻው የተፈጥሮ ሀብት ስራ ጎል ከማሳካት አንጻር የሚስተዋሉ ጉድለቶች ላይ ፎከስ ያደረገ ነው። ጥሩ ነገር እየተከታተልን ያለ ነው ማለት ይቻላል። ጥናቶች እጅግ በጣም የክልሉን የተፈጥሮ ሀብት ስራ ወደ ተሻለ ነገር ሊያመጣ የሚችል ነው ብዬ አምናለሁ። እንደ ዞናችንም የምናስተውላቸው ችግሮች አሉ። ያመጣናቸው ውጤቶች እንደተጠበቁ ሆኖ የምናውቃቸውም ችግሮች አሉና እነዚህን ችግሮች ሳይንሳዊ በሆነ መንገድ በደንብ ያየ ጥናት ነው የሚሆነው። ይሄ ጥናት ለቀጣይ ስራዎቻችንና ለቀጣይ እቅዶቻችን እንደ ትልቅ መነሻ ሆኖ የሚያገለግል ነው። እስካሁን የተሰራው የተፈጥሮ ሀብት ልማት ስራ ምርትና ምርታማነት እንዲጨምር ማድረጉን የገለጹት የአማራ ክልል ግብርና ቢሮ ምክትል ኃላፊ ዶክተር አልማዝ ጊዜው ስራው በተገቢ ሁኔታ ባልተከናወነባቸው አካባቢዎች የአፈር መሸርሸር መጨመሩን ተናግረዋል። ምርትና ምርታማነት በተለያዩ የሰብል አይነቶች እየጨመረ እንደሆነ ተመልክተናል። ሁለተኛ በእንስሳት ምርትና ምርታማነት በወተት በስጋ ከብቶች ላይ በጥሩ በተያዙ ተፋሰሶች ላይና በተሰሩ ተፋሰሶች ለውጥ እንዳለ አሳይቶናል። ስለዚህ እነዚህን በጥቅል ስናያቸው በደንብ በተሰሩት የአፈር ውሃ ጥበቃ ስራዎቻችን ላይ ለውጥ መጥተዋል የሚል ነው። በደንብ ባልተሰሩት ላይ ደግሞ የአፈር ውሃ ጥበቃው ስራችን በተለይ የአፈር መሸርሸሩ በ22.5% ጨምሯል። የግብርና ስራን ውጤታማ ለማድረግ የተፈጥሮ ሀብት ጥበቃ ስራን በትኩረት መስራት እንደሚያስፈልግም ዶክተር አልማዝ ተናግረዋል። እንደ አገራችን ወይም እንደ ክልላችን ግብርናው ትልቁን የኢኮኖሚ ሸክም ተሸክሞት ያለ የሚፈለገው ግን ግብርናው ለሌሎች በአገልግሎት ለሚሰጡ ለኢንዱስትሪውና ለአገልግሎት ሴክተሩ
አቅም በመሆን ኢኮኖሚያዊ ሽግግር ማምጣት ነው። ያ ለማድረግ ደግሞ ቁልፉ ተፈጥሮ ሀብት ነው። ኑ ተፈጥሮ ሀብት ላይ እናልማ። ትኩረታችን ተፈጥሮ ሀብት ላይ ይሁን። ባለም አቀፍ ደረጃም ያላችሁ የተፈጥሮ ሀብት ባለሙያዎች፣ በአገራችንም ያላችሁ ባለሙያዎች ተፈጥሮ ሀብት ላይ መስራት ስንችል ስለምንሻገር በጋራ እውቀታችንን ክህሎታችንን እንተግብር፣ ኢኮኖሚያችንን እናሻግር፣ አገራችንን እናበልጽግ። መንግስት በጦርነቱ ጉዳት በደረሰባቸው አካባቢዎች የሰብአዊ ድጋፍ ተደራሽ ለማድረግ እንዲሁም መሰረታዊና ህዝባዊ አገልግሎት በፍጥነት ለማስጀመር እየተሰራ መሆኑን የሚኒስትሮች ኮሚቴ ገለጸ። በመንግስትና መንግስታዊ ያልሆኑ 170 ድርጅቶችን በማሳተፍ ጭምር አስቸኳይ እርዳታ እየተደረገ መሆኑን ተገልጿል። ለኢትዮጵያ ዜና አገልግሎት ዘገባ በፍቃዱ ሄሮዳ። በጦርነቱ የተጎዱ ዜጎችንና አካባቢዎችን መልሶ ለማቋቋምና ከጦርነቱ በፊት ወደ ነበሩበት ሁኔታ ለመመለስ የሚሰራ በሚኒስትሮች የሚመራና በስሩ የቴክኒክ ኮሚቴ ያለው የጋራ የሚኒስትሮች ኮሚቴ መቋቋሙ ይታወሳል። የቴክኒክ ኮሚቴው ምክትል ሰብሳቢ አቶ አበበ ገብሬ በሶስቱ ክልሎች ለ6.9 ሚሊዮን በላይ ዜጎች የሰብአዊ ድጋፍ እየተደረገ ነው ብለዋል። የቴክኒክ ኮሚቴው ድጋፍ በመንግስትና 170 መንግስታዊ ያልሆኑ ድርጅቶችን በማሳተፍ ጭምር አስቸኳይ እርዳታ እየተደረገ መሆኑ ገልጿል። በዚህም በትግራይ ለ5.3 ሚሊዮን በላይ ዜጎች፣ በአማራ ለ1.1 ሚሊዮን በላይ ዜጎችና በአፋር ደግሞ ለ414,000 በላይ ዜጎች ድጋፍ እየተደረገ መሆኑን ተናግሯል። በሰብአዊ እርዳታ ስራዎች ላይ ወደ 170 የሚሆኑ መንግስታዊ ያልሆኑ ድርጅቶች ተሳትፈውበታል። አማራና አፋር ክልልን በተመለከተ የአራተኛ ዙር ሙሉ እርዳታ ተሰጥቶ አምስተኛ ዙር አሁን ተጀምሯል። ወደ ኤሌክትሪክ አገልግሎት ስንመጣ 41 የሚሆኑት ከተማና ወረዳዎች በአሁን ሰዓት አገልግሎት እንዲያገኙ ተደርገዋል። ይሄ እንግዲህ የፊገሩ የሚያሳየው አጠቃላይ የአማራ አፋርና የትግራይ ክልል በጦርነቱ ጉዳት የደረሰባቸው ቦታዎችን ነው። በኢትዮ ቴሌኮም በኩል የተሰሩ ስራዎች በትግራይ 65 የቴሌኮም ስቴሽኖች እንደገና አገልግሎት እንዲጀምሩ ተደርገዋል በአሁን ሰዓት። በተጨማሪም ከባንክ አገልግሎት ጋር በተገናኘም በትግራይ ክልል 24፣ በአማራ ክልል 1443 እና በአፋር ክልል ደግሞ 75,000 ቅርንጫፎች አገልግሎት መጀመራቸውን ጠቁሟል። ከህክምና ቁሳቁስና ከመድኃኒት ስርጭት ጋር በተገናኘም እስካሁን ከ1.2 ቢሊዮን ብር በላይ ግምት ያላቸው ቁሳቁስና መድኃኒት መሰራጨታቸውንም ገልጿል። ብሔራዊ ባንክ ከኮመርሻል ባንኮች ጋር በመነጋገር እስካሁን ድረስ የተሰሩትን ስራዎችን ለማሳለጥ በተለይ አስፈላጊ የኦዲት ስራዎችን በመስራት እና ከዚህ ቀደም በማኑዋል የተሰሩትን ስራዎች አክቹዋሊ ካለው ዲፖዚት እና ባላንስ አንጻር አመሳክሮ መሄድም ስለሚፈልግ እሱን ስራ እንዲሰሩ አቅጣጫ የተሰጠ ሲሆን በአማራ ክልል ካሉት አጠቃላይ ቅርንጫፎች 99% አገልግሎት ጀምሯል። በአፋር ክልልም ልክ እንደዚሁ ወደ 75 የሚሆኑት ፐርሰንት ወደ ስራ የገቡ ሲሆን በትግራይ 24 የሚሆኑ ብራንቾች አገልግሎት ጀምረዋል። በግምገማው ላይ የተገኙት ሚኒስትሮችና የተቋማት የስራ ኃላፊዎች አገልግሎቶችን ለማስጀመር በቁርጠኝነት ሲሰራ መቆየቱን ጠቁመዋል። አገልግሎት ባልተጀመረባቸው አካባቢዎች በፍጥነት ለማስጀመርና መሰረታዊ የሰብአዊ አገልግሎቶችን ተደራሽ ለማድረግ እንደሚሰራም ገልጸዋል። 4 ሆስፒታሎች እና 8 ጤና ጣቢያዎች ተብሎ የተገለጸው ትግራይ ክልል ላይ የአጠቃላይ ዳታ ሳይሆን አሁን መከላከያ ሰራዊት መንግስት ያለበትን የሽሬ አድዋና አክሱም ኮሪደር እንደሆነ ክላሪፋይ ለማድረግ ነው። እነዛ ቦታዎች ላይ ቲሞችንም ዲፕሎይ አድርገናል። ከፌዴራል ተቋማት ከአዲስ አበባ ሰርቪሱን ለማስጀመር የሚያግዙ ባለሙያዎችንም ወደ ስራ እንዲመለሱ ድጋፍ የሚያደርጉ የመድኃኒት ስርጭቱም ሆነ የሰርቪስ መመለሱን እንዲደግፉ ልከናል። ወልዲያ፣ አላማጣ፣ መቀሌ፣ አዲግራት አንደኛው ሩት ነው። ሌላኛው ደግሞ ደባርቅ፣ ማይጸብሪ፣ ሽሬ፣ አክሱም፣ አድዋ ሁለተኛው፣ ሶስተኛው ሰመራ፣ አፍዴራ፣ አባላ፣ መቀሌ። በዚህ እንግዲህ 6 ዋና መስመሮች 6 ቲም ተዋቅሮ ከተለያየ ከአዲስ አበባ ከኮርፖሬትና በአቅራቢያ ካሉ ቲሞች ተደራጅቶ ነው ሄደው ማለት ነው። በዚህም ምክንያት 825 ኪሎ ሜትር ፋይበር ጥገና ማከናወን ተችሏል። ውይይቱን የመሩት የሰላም ሚኒስቴር ሚኒስትር ብናልፍ አንዷለም እስካሁን በተሰሩ ስራዎች በሁሉም ተቋማት የሚያበረታቱ ውጤቶች መገኘታቸውን ገልጿል። የተቋማት አመራሮችና ሰራተኞች ከልብ ርብርብ በማድረግ ስራዎችን በማቀላጠፍ ላይ መሆናቸውንም አክለዋል። እስካሁን የተሰሩ ስራዎችን በማጠናከር አገልግሎት ወዳልደረሰባቸው አካባቢዎች በፍጥነት ማስጀመር እንደሚገባም አሳስቧል። ይህንን የበለጠ ማጠናከር ያስፈልጋል። በተገኘው ውጤት ላይ ተመስርተን ቀሪ ስራዎችን በቅዳችን መሰረት ለማጠናቀቅ የበለጠ ትኩረት ሰጠን በሚቀጥሉት ወራቶች መስራት ይኖርብናል ማለት ነው።
እነዚህ ነገሮች አጠናክረን ከቀጠልን ቢያንስ መሰረታዊ የሚባሉ አገልግሎቶችና ሰብአዊ ድጋፎች በሚታሰበው ፍጥነትና ጊዜ ለዜጎቻችን እንዲደርሱ ማድረግ የሚቻልበት ሁኔታ እንፈጥራለን ማለት ነው። የሰፍትነት አገልግሎት መልሶ ለማስጀመር በተሰራ ስራ በአማራ ክልል 54 ወረዳዎችና በአፋር ክልል 21 ወረዳዎች አገልግሎት መጀመሩም ተጠቁሟል። በሰሜን ጎንደር ዞን በጦርነት የወደሙና ከደረጃ በታች የሆኑ ትምህርት ቤቶችን ለማሻሻልና መልሶ ለማቋቋም ሁሉም ሊረባረብ እንደሚገባ የዞኑ ትምህርት መምሪያ ገለጸ። መምሪያው ከደባርቅ ዩኒቨርሲቲ ጋር በመተባበር በዞኑ የትምህርት ስርዓት በሚያጋጥሙ ዋና ዋና ችግሮችና መፍትሄዎች ዙሪያ ከባለድርሻ አካላት ጋር ውይይት አካሂደዋል። አድኖ ማርቆስ ዝርዝር አለው። በሰሜን ጎንደር ዞን የበርካታ ትምህርት ቤቶች ጥራት ከደረጃ በታች መሆንና በጦርነት መውደም ለትምህርት ስርዓቱ ፈተና የሆኑ ጉዳዮች ናቸው። የዞኑ ትምህርት መምሪያ ከደባርቅ ዩኒቨርሲቲ ጋር በመተባበር ለትምህርት ስርዓቱ እንቅፋት የሆኑ ጉዳዮችን መፍታት ላይ ያለመ ውይይት አድርገዋል። የዩኒቨርሲቲው ከፍተኛ የስራ ኃላፊዎች፣ የትምህርት ተቋማትና ወላጆች፣ ተማሪዎችና የሚመለከታቸው አካላት በተሳተፉበት ውይይትም በጠለምትና ደርቅ አካባቢዎች የወደሙ ትምህርት ቤቶችን መልሶ የመገንባት ስራ ለመከናወኑ፣ በጃናሞራና በየዳ ወረዳዎች ደግሞ ከደረጃ በታች የሆኑ በርካታ ትምህርት ቤቶች መኖር ለዞኑ ትምህርት ስርዓት እንቅፋት መሆናቸውን የመድረኩ ተሳታፊዎች ላሚኮ ሰጥቶ አስተያየት ተናግረዋል። እንደ በየዳና እንደ ጃናሞራ አካባቢ ከፍተኛ የሆነ የትምህርት ተቋማት አሉ። ጃናሞራ እስከ 103 የሚደርሱ ትምህርት ቤቶች አሉ፣ አንደኛ ደረጃና ሁለተኛ ደረጃን ጀምሮ። በየዳም 58 የትምህርት ተቋማት አሉ። ከነዚህ መካከል አብዛኛው ደረጃ 1 እና ደረጃ 2 የሚገኙ ተቋማቶች ነው። ጃናሞራም በዚህ ሁልክ ነው። ልጅ መንግስት ደግፎት በኮምፒውተርና በተለያየ እገዛ ካልተማረ በኪሳችን ማውተን ቢሆን እንግዛ ተብሎ ሶላር ራሱ 10 ሶላር ገዝተን አሁን በጦርነት ወደመ። ምንም ነገር የለውም። አሁን በትምህርት ቤቱ ያለው ባዶ ነው ያለው። የትምህርት ቤቱ መውደም ብቻ ሳይሆን አጠቃላይ ግባቶቹም ስለሌሉ መሰረታዊ ነው ሰፋ ያለ ችግር ነው ያለው። እንደ ጠለምት እንደ አጠቃላይ ሰው ከትምህርት አኳያ ይሄ ነው ብለህ በአጭር ጊዜ ልትፈታው የማስችል በርከት ያለ ችግር ነው ያለው። አስተያየት ሰጪዎቹ ጨምረውም በትምህርት ቤቶች የመማሪያ ቁሳቁስ እጥረት መኖርና በመንግስት በኩል የሚፈጠሩ የአሰራር ግድፈቶች ተማሪዎች በትምህርታቸው ውጤታማ እንዳይሆኑ እያደረጉ በመሆናቸው ችግሮቹን በማስተካከል ከኩረጃ ነጻ የሆነ ትውልድ ለመፍጠር ሁሉም ሊረባረብ እንደሚገባ አስምረውበታል። ብዙውን ጊዜ በጥያቄ እስከ ክልል ድረስ እናቀርባለን። ሁሉም ሁለተኛ ደረጃ ትምህርት ቤቶቻችን አፓራተስ የሚባል የላቸውም፣ ኬሚካል የሚባል የላቸውም። ከዛ ባለፈ ደግሞ የአይሲቲ ትምህርት የኮምፒውተር ትምህርት በእጅ ተነክቶ የማያውቅ ነው። ሁሉም ሰው የትምህርት ባለድርሻ አካል ስለሆነ ከላይ እስከታች የሚመለከተው አካል አግዞን ትኩረት ተደርጎባቸው እነዚህ ጠለምት የሚባሉት ላይ ትኩረት ተደርጎ ወደዛ ተግባር ቢገባ የሚል ሀሳብ ነው ያለ። የዞኑ ትምህርት መምሪያ ኃላፊ አቶ ክቡር አሰፋ በበኩላቸው በዞኑ የሚገኙ ትምህርት ቤቶች በቁሳቁስ ለመደገፍና የወደሙ የትምህርት ተቋማትን መልሶ ለመገንባት ጥረት እየተደረገ መሆኑን ገልጸው ስራውን ለመንግስት ብቻ የሚተው ባለመሆኑ ችግሩን ለመፍታት ሁሉም ርብር ማድረግ አለበት ብለዋል። አንደኛ ዞን ደረጃ በታች አንደኛ ደረጃ 3% 15 ቤት ብቻ ነው ደረጃውን የሚያሟሉ ያሉን። አንደኛ ደረጃ ላይ እንጂ ደረጃ የሚያሟሉ ተቋም የለንም፣ በሁለተኛም በቅድመ አንደኛ ደረጃ ማለት ነው። ስለዚህ ዩኒቨርሲቲው በእውነት ለመናገር በብዙ ነገር እየደገፈነን ያለ ነው። አሁን ይህ ሶፍትዌር ነው ትሬኒንግ እየሰጠልን ነው፣ በግብአትም እየደገፈነን ያለ በብዙ ነገር እየደገፈ ነው። ቢሮውን ባላቅሙ እየደገፈ ነው ያለ። ኖርማሊ አሁን ከመንግስት ብቻ ጠብቀን ወደ ደረጃው አንመጣም። ማህበረሰቡ በራሱ ተቋማቱን ወደ ደረጃው ማምጣት አለበት። የማህበረሰቡ ተሳትፎ በትልቁ ነው መወሰድ የሚገባውና እሱን መስራት አለብን። ከቶፖግራፊው ጋር ተያይዞ ከማህበረሰቡ ትንሽ የኢኮኖሚ ችግር ጋር ተያይዞ እነሱን ወደዛ ለማምጣት ትንሽ ጊዜ የሚወስድ ነው። ካሁኑ ካልተሰራበት ነው ለመነጋገር ችግሩ እየከፋ የመጣበት ይታናል። የደባርቅ ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ፕሮፌሰር ተሰማ ዘውዱ ዩኒቨርሲቲው የዞኑ የትምህርት ጥራት ለማሻሻል ጠንካራ ስራዎችን ሲያከናውኑ መቆየቱን ገልጸው በቀጣይም የወደሙ የትምህርት ተቋማትን በመገንባትና ለተማሪዎች የስነ ልቦና ምክር በመስጠት የማህበረሰብ አገልግሎት ስራውን አጠናክሮ እንደሚቀጥል አመላክተዋል። ደባርቅ ዩኒቨርሲቲ ያው ከጦርነቱ ጋር ተያይዞ ብዙ ትምህርት ቤቶች የወደሙና ማህበረሰቡም ችግር ውስጥ ያሉ ተማሪዎችም ማህበረሰቡም የሳይኮሎጂካል ችግርም ያለበት ከመሆን አንጻር በተለይ የኛ የትምህርት ክፍል ኮሌጅ መምህራን እዚህ ላይ የሳይኮሎጂካል ስልጠናዎችን በመስጠት ጥናቶች ደግሞ በማምጣት የተለያዩ ፕሮጀክቶችን በመቅረጽ ደግሞ ጥናትና ምርምር በማድረግ ፕሮጀክቶችን በማሰባሰብ ቁሳቁስ በማሟላት ስልጠና በመስጠት ድጋፍ እናደርጋለን ብለን ነው የምናስብ። በሰሜን ጎንደር ዞን 460 ከደረጃ በታች የሆኑ ትምህርት ቤቶች ሲኖሩም ከ74000 በላይ ተማሪዎች ከትምህርት ገበታ ውጭ እንደሆኑ ከዞኑ ትምህርት መምሪያ ያገኘነው መረጃ ያመላክታል። በዚሁም እናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የዓለምን አዳር የተለያዩ መረጃ ምንጮችን ተመልክቶ ደግሞ ሊያስቃኘን አክሊሉ ምንተስኖት እዚህ
ተመልሰናል ተመልካቾች በዚሁ የዓለም አዳራው ተመለከቱ መረጃዎቻችን እናልፋለን አክሊሉ ምን ተስኖ ተዘጋጅቶ እየተበቀን ይገኛል አክሊሉ ወደ መረጃዎች ማለፍ ይችላል አመሰግናለሁ ተሾመ ተመልካቾች እንደምን አደራችሁ ኢትዮጵያን መነሻ አድርገን የተለያዩ ዓለም አቀፍ ጉዳዮችን እንዳሳለን ቀዳሚ እናደርገው ኢትዮጵያን ጉዳይ ነው እሱ ደግሞ የሚወስደን ወደ አሜሪካ ነው የአፍሪካ አሜሪካ ጉባኤ ተካሄደ ነው ሶስተኛ ቀኑ ላይ ይገኛል በዚህም በተጋባዥ እንግድነት የተገኙ ጠቅላይ ሚኒስትር አብይ አህመድ የጉይኑዮሽ ውይይቶችን ያደረጉ ነው በተለያየ አቅጣጫ በዋሽንግተን ዲሲ ከሚገኙ የኢትዮጵያን ተወላጆች ጋር እንዲሁ ምሽቱን ውይይት ማድረጋቸው ኢቢሲ ዘግቧል በተለይ ጠቅላይ ሚኒስትሩ የኢትዮጵያ ተወላጆች ዲያስፖራዎች ጋር ነው በዋሽንግተን ዲሲ ምክክር ያደረጉት ተብሏል በምክክሩም በተለይ አሁን ላይ አገራዊና ቁጣይ ጉዳዮች ተነስተው ውይይት ተደርጎባቸዋል የተባለው በተለይ ባለፉት 4 አመታት ኢትዮጵያውያንና መላው ዲያስፖራዎች ሲያነሱት የነበሯቸውን ጥያቄዎች መንግስት በተቻለ መጠን ለመፍታት ጥረት ሲያደርግ ቆይቷል ያሉት ጠቅላይ ሚኒስትሩ አሁንም ያጋጠሙ ያሉ በሀገሪቱ የተለያዩ አካባቢዎች ያጋጠሙ ያሉ ችግሮችን በዘላቂነት መፍትሄ ለማበጀት ጥረት እንደሚደረግም ነው የተናገሩት በውይይታቸው በተለይም ደግሞ ዲያስፖራ ማህበረሰቡ ለኢትዮጵያና ለአካባቢው ሰላም ወደፊት የሚያደርገውን እገዛም አጠናክሮ እንዲቀጥል መልእክት ያስተላልፉበት ነው በውይይቱ ተብሏል በተለይ ጠቅላይ ሚኒስትር አብይ ከዚህ ከአፍሪካ አሜሪካ ጉባኤ ጎን ለጎን ከተለያዩ ዓለም አቀፍ መሪዎችና ድርጅቶች ጋር ውይይት ያደረጉ እንደሚገኝ ሰሞኑን ማንሳታችን ታውቃል በትናንትናው ዕለት በተለይ ከዓለም ባንክና ከIMF ተወካዮች ጋር ውይይት ማድረጋቸው ነው የሚታወቀው በዚህም በተለይ ኢኮኖሚ ዘርፉን ለማሳደግ ኢትዮጵያ የምታደርገውን ሪፎርም እነዚህ ተቋማት ያግዛሉ ተብሎ ይጠበቃል በተለይ IMF ለጤና ሴክተሩ ወደ 745 ሚሊዮን ዶላር ድጋፍ እንደሚያደርግ ቃል መግባቱ የሚታወቅ ነውና እነዚህ ጉዳዮች በተለይ ኢትዮጵያውን ላይ የጀመረችውን የኢኮኖሚ ማሻሻያ አጠናክራ እንድትቀጥል እገዛ የሚያደርግ እንደሆነ ኢኮኖሚ ባለሙያዎችም እንደዚሁ የሚያነሱት ጉዳይ ነው ተሺ ወደ ቀጣዩ መረጃ ስናልፍ አሁንም ወደ አሜሪካ ላይ ነው የምንቆየው በተለይ የአሜሪካና አፍሪካ ጉባኤ አሁን ላይ ከ8 አመታት በኋላ መካሄዱ የተካሄደ ነው የሚገኘው በዚህም ፕሬዝዳንት ባይደን ንግግር አድርጓል ለአፍሪካ ፕሬዝዳንቶች ሳቸው ምንድነው ያሉት የአፍሪካ መጻይ ድል መልካም እንዲሆን አሜሪካ በጅጉ ተሻለች ነው ያሉት በተለይ በ ዶናልድ ትራምፕ ዘመን 4 አመት በቆዩበት ጊዜ የአሜሪካና የአፍሪካ የሁለትዮሽ ግንኙነት ሻክሮ እንደቆየ ይታወሳል ተሸ በተለይ ዶናልድ ትራምፕ ለአፍሪካ የነበራቸው አመለካከት አንድ የሀገር መሪ ምን ማይጠበቅ ንግግር እየተናገሩ እንዳልከው በሁለቱ ሀገር መካከለ የነበረው ግንኙነት ሻከረ ነበር ስድቦችን ሁሉ የቀላቀለ አስተያየት ሰጡ ነበር ለአፍሪካውያን መሪዎችና አሁን ያን መቀልበስ በሚችል መልኩ ነው ጆ ባይደን እንግዲህ እነዚህ ወደ 49 የሚጠጉ መሪዎችን በዋሽንግተን ሰብስበው ያነጋገሩ የሚገኙት በዚህም በተለይ የአፍሪካ ማደግ ለአሜሪካ ማደግ ነው የአፍሪካ መሳካት በአለም ላይ አጠቃላይ ለዓለም ሀገራት ስኬትን የሚያመጣ ነው የሚል አስተያየትን የተናገሩት ጥንቃቄ የተሞላበት ንግግሮችን ያደረጉ ነው የሚገኘው ፕሬዝዳንቱ በተለይ ሩሲያና ቻይና በአፍሪካ በዚህ በቡድን ሃያ ባላጋራት ውስጥ አባል እንድትሆን ጥረት እንደሚያደርጉ እንደዚሁ ደግሞ በጸጥታው ምክር ቤትም ቋሚ የመቀመጫውን በር እንዲኖራት ግፊት እንደሚያደርጉ አንስተዋል 1.3 ቢሊዮን ህዝብ ያላት አፍሪካ በተለይ በአለም አቀፍ ኢኮኖሚና ፖለቲካዊ ጉዳዮች ላይ ተጽዕኖ ማሳደር እንድትችል እንደዚህ ድምጾች ያስፈልጓታልና የግሩፕ 20 ቡድን አባላጋራት እንድትሆን ፕሬዝዳንት ባይደን በቀጣይ ተጽዕኖ ያደርጋሉ ወይም ግፊት ያደርጋሉ ተብሎ ይጠበቃልና በተለይ አሁን ቻይናና ሩሲያ በአፍሪካ ያላቸውን ነቃ ተሳትፎ አሜሪካ በጎሪጥ እየተከታተለች ነው የሚገኘውና ይሄንን አድቫንቴጅ መውሰድ በሚያስችል መልኩ እንግዲህ ከአፍሪካ ሀገራት ጋር በተለይ በሚቀጥሉ 3 አመታት 55 ቢሊዮን ዶላር ድጋፍና ገዛ ለማድረግ ማቀዷን ነው ፕሬዝዳንቱ የተናገሩት እንግዲህ ከዚህ ጋር ተያይዞ በተለይ የቀሩት ኤርትራን ጨምሮ ወደ አራት ሀገራት ማሊ ቡርኪና ፋሶ እነዚህ ሀገራት እነ ማሊ ቡርኪና ፋሶ በሀገር ውስጥ የመፈንቅለ መንግስት መደረጉን ተከትሎ ነው በአሜሪካ ግብዣ ያልተደረገላቸው እንጂ ቀሪዎቹ በውይይቱ ተሳታፊ ሆኗል አንዳንዶቹ ግን
من البعض كسمن تعمد بفيتم أمريكا نا بس إن زي مدركوش تفترة ونبر بريزيدنت أوباما جزي نجركن كويت بزللة هن يأكل أمريكا وتيال تمزج ببتنو كذي بوالاس مريض لا يالو قدي بكتا يميت تاي إنه ميل سجاتا شون أسكام طوال يوم هنون كده بس كيت يتجاوب ده مهونون بي بي سي زج بوال للا قدي أشين تشي وده معاكل أفريقا نميوسدن بمعاكل أفريقا يمج أرشاو تو يفرنسا وتدرو شجري تلك أو موتاتا شو تاوكل بتلي بهولت شي أسرع صوت بمعاكل أفريقا بفنك لما نجست مدرجون تكتلو ودانش دسمة تويميت أجو يفرنسا وتدروش بعجري تو سلام لما رجعت بميل جابتونا بر نجرجن ሁለት ሺህ 18 እና 2020 ላይ ማዕከላዊ አፍሪካ ከሩሲያ ጋር ያላት ግንኙነት የጠበቀ መምጣትን ተከትሎ የፈረንሳይ ወታደሮች አሁን ላይ የመጨረሻው ወታደሮቻቸውን ከሀገሪቱ ማስወጣት ጀምረዋል። በተለይ ማዕከላዊ አፍሪካ የፈረንሳይ ቅኝ ተገዢ ሀገር የነበረች ነች። በ1960ዎቹ ነጻ ከወጣች በኋላ ሀገሪቱ በተለያዩ ኢኮኖሚያዊ ፖለቲካዊ ቀውሶች ስትናጥ የቆየች ነች። ከዛ ወዲህ ባሉት አመታት ጊዜ ውስጥ ፈረንሳይ ለሰባት ጊዜ ያክል ጣልቃ በመግባት በሀገሪቱ ፖለቲካዊ ጉዳዮች ውስጥ እንቅስቃሴ ስታደርግ ቆይታለችና አፍሪካ ቀኝ ተገዢ የነበሩ ሀገራት በተለይ መካከለኛው አፍሪካ ላይ አሁን ላይ በድነት የሚጠቀሱ ሀገራት ናቸው። ማሊ ባለፈው አመት ማስተዋወስ ይችላል የፈረንሳይ ወታደሮች ከሀገሪቱ እንዲወጡ አድርጋለች። አሁን ደግሞ አምባሳደርም እስከማባረር ድርሳ ነበር። አምባሳደሮችም ምክንያቱም የፈረንሳይ በተለይ በቀድሞ ቅኝ ገዥዎቿ ላይ የምትታራምደው አልቃገብነት ሀገራቱን በፖለቲካም በኢኮኖሚም ወደፊት እንዳይራመዱ ሰቅዞ ያዘ ጉዳይ ነው በሚል ሀገራቱ ያነሳሉ። አሁን እነዚህ ሀገራት በአንጻሩ ከሩሲያ ጋር ያላቸው ግንኙነት ደግሞ የበለጠ የተጠናከረ መምጣቱ እንግዲህ የፈረንሳይ ባካባቢው አላት ተጽኖ እየላላ ወይም እየቀነሰ መምጣቱን የሚያሳይ ፈረንሳይ ራሷ ራሽያ በአፍሪካ ሀገራት አሉታይ ጫና እየፈጠረችብኝ ነው የሚል ክስም ስታነሳ እንደነበረ አስተውሳለሁ። ዋግነር የሚባል ታጣቂ ቡድን አለ በአፍሪካ በመካከለኛው አፍሪካ ላይ የሚንቀሳቀስ። ይህ ቡድን ደግሞ የተለያዩ ጥቃቶችን ወይም ደግሞ የአውሮፓን ተሰሚነት በቀጠናው እንዳይኖር እያደረገ ነው ሚል ክስን ያቀርባሉ። ነገር ግን እነዚህ አፍሪካ ሀገራት አሁን ላይ ፍላጎታቸው ወደ ሩሲያ ያዘነበለ የሚገኝበት ሁኔታ ነው ያለው። ሌላው መረጃችን ወደ ሩሲያ ዩክሬን ጦርነት ነው የሚወስደን። የሩሲያ ዩክሬን ጦርነት 9 ወራትን አስቆጥሯል ያለ ምንም መፍትሄ። አሁን በኬርሰን የሩሲያ ኃይሎች ድብደባ እየፈጸሙ ነው ተብሏል። በዚህም ንጹሃን መገደላቸው ነው የታወቀው። በተለይ ኬርሰን በሩሲያ ቁጥጥር ስር ውስጥ የነበረች ነች። ባለፉት አንድ ወር ግን ዩክሬን መልሳ ከተማዋን የተቆጣጠረችበት ሁኔታን ማስተዋወስ እንችላለን። አሁን ላይ በኬርሰን እንግዲህ የተለያዩ የቦምብ ጥቃቶች መፈጸማቸውን የዩክሬን መንግስት አስታውቋል። በዚህም ሁለት ንጹሃንን ጨምሮ በርካታ መሰረተ ልማቶች ወድመዋል ያለው የሀገሪቱ መንግስት። በተለይ አሁን አውሮፓ ላይ የበረዶ ጊዜ ነው፣ የአየር ንብረቱ በረዶማ ነው እና የመሰረተ ልማቶችን ጨምሮ የኃይል ማስተላለፊያ ቦታዎች ላይ የደረሰ የሚገኘው አደጋ የአካባቢው ኗሪዎችን ዜጎችን ለከፋ ችግር እየዳረገ እንደሚገኝ ነው ቮሎድሚር ዘለንስኪ የተናገሩት። በአንጻሩ ደግሞ ሩሲያ በዶኔስክ ኗሪዎች ላይ ዩክሬን ጥቃት ፈጽማ ንጹሃን ጨምሮ በርካቶች ተገለውብኛል ቆስለውብኛል የሚል ክስን አቀርባለች። ሁለቱ ሀገራት እንግዲህ በዚህ ውጥረት ውስጥ ያሉ ወደ 18 ሚሊዮን የሚጠጉ የዩክሬን ዜጎች ለከፍተኛ አደጋ ውስጥ መግባታቸው ነው የሚታወቀው በዚህ በኃይል ጥረቱ ሳቢያ ማለት ነውና አሁን ላይ አውሮፓና አሜሪካንም ስታይ ጦርነቱን ከባባባ ሲዘለለ ምንም መፍትሄ ሳይመጣ ቆይቷል። ጦርነቱም ተራዝሞ 9 ወር ገደማ ደርሷል። እንግዲህ በተለይ አሁን ቮሎድሚር ዘለንስኪ በዩክሬን ያጋጠመውን የኃይል ጥረት መፍታት እንዲቻል ከአውሮፓ ወይም ከአሜሪካ ወደ 851 ሚሊዮን ዶላር እርዳታን ጠይቀዋል። ወደ 2 ቢሊዮን ኪዩብ ሜትር ጋዝ እርዳታ ሊደረግልኝ ይገባል የሚል ጥያቄንም አንስተዋል። ተሸኝ ይመልሳሉ ይሄንን አይመልሱም የሚታየውናል ማለት ነው። በቀጣይ የምናየው ጉዳይ ነው። የመጨረሻ ጉዳያችን ወደ ኒውዚላንድ ይወስደናል። ኒውዚላንድ በሀገሪቱ ሲጋራ እንዳይጨስ ክልከላ አስቀምጣለች። ከአንድ አመት በፊት ነበር ህጉ የወጣው፣ አሁን ግን
2023 ተግባራዊ ይደረጋል ነው የተባለው። ይህ ህግ በተለይ ከ2009 ጀምሮ ተወለዱ ሰዎችን የሚከለክል ነው ተብሏል። ከ2009 ጀምሮ ከዛ ወዲህ ያሉ ሰዎች ሲጋራ ሱቅ ሄደው መግዛት አይችሉም። ይሄ ደግሞ መጪውን የኒውዚላንድ ታዳጊዎች ወይም አገር ተረካቢዎች ከሲጋራ ሱስ ነጻ ለማድረግ ታስቦ የተወሰደ እርምጃ ነው ብለዋል የጤና ሚኒስትሯ። በ2023 ህጉ ተግባራዊ መደረግ ይጀምራል ነው የተባለው። ህጉ ከተንባው ነጻ ትውልድ ለማፍራት ትልቅ ሚና ይጫወታል ነው ያሉት። ከዚህ በፊት 3.2 ቢሊዮን ዶላር ሀገሪቱ ታወጣ ነበር ከሲጋራ ማጨስ ጋር ተያይዞ በሚመጡ የጤና አክሎች 3.2 ቢሊዮን ዶላር ወጪ ታወጣ ነበር። ያንን መቀነስ የሚችል ህግ ነውም ተብሏል። ኩባንያዎችም እንደዚሁ ወደ 6000 የሚጠጉ የሲጋራ አምራችና አቅራቢ ኩባንያዎች ነበሩ በሀገሪቱ። አሁን ላይ ያንን ወደ 600 የመቀነስ አላማን ይዞ የተንቀሳቀሰ እርምጃ ነው ተብሏል። እሱም ይመስለኛል መፍትሄው አምራች ኩባንያውን ካላጠፋ በስተቀር የሲጋራ የሚያመርት ከሆነ አታጭሱ ለማለት በጣም አስቸጋሪ ነው። አዎ፣ ምክንያቱም ምርቱ ካለ ተጠቃሚው በዛ ላይ አክሰሱ ይኖረዋል ማለት ነው። አንዳንድ ሀገራት እነዚህ አቅራቢዎች ላይ ከፍተኛ ቀረጥ በመጣል ይሄንን ንግድ ይጥለው ዲስካሬጅ ለማድረግ እንዲያቆሙ ጫና ያደርጉባቸዋል። ጫና ያደርጋሉ። ኒውዚላንድም እንግዲህ ይሄንን በቀጣይ እንደምትከተል ነው የታወቀው። ተሼ፣ ለሰዓቱ ያለኝ መረጃ ይሄው ነው። አክሊሉ፣ ለስላደረስከን ያለማዳር መረጃ አመሰግናለሁ። አመሰግናለሁ።